ቅድስት ስንል ቤተ ክርስቲያን ቅድስት ናት። እግዚአብሔር የባህሪ ቅዱስ ነው። ማንም የማይሰጠው ከማንም ያላገኘው ማንም የማይቀማው የባህሪ ቅዱስ ነው እግዚአብሔር። ቤተ ክርስቲያን ቅድስት ናት። በቤተ ክርስቲያን ውስጥ የሚወለዱት በጥምቀት በማጸነ ዮርዳኖስ በአብርሃ ከመንፈስ ቅዱስ የሚወለዱት ቅዱሳን እንዲሆኑ ቅድስት ናት ስንል ንጽሕት፣ ክብርት፣ ልዩ፣ ጽንዕት የሚለውን ትርጓሜ እንሰጣታለን ማለት ነው። በጎ ነገርና መንፈሳዊ ነገር ደግሞ ፈተና እንደማያጣ ቅድም መጋቤ ሐዲስ በደም ገልጸውታል። አትፈተንም ማለት አይደለም ቤተ ክርስቲያን። ፈተናዋ ምንድን ነው? የቀናችሁን ሃይማኖት አንድ ሰው አጽንቶ እንዲይዝና በዚያም በፍጹም ልቡ ተመላልሶ የሚናፍቃትን ገነት መንግሥተ ሰማያት እንዲወርስ ቅድስት ቤተ ክርስቲያናችን ኃላፊነት አለባት። ሐዋርያት ከአምላካቸውና ከፈጣሪያቸው ዓለም ከመፈጠሩ በፊት የነበረና የሰው ልጆችን ራሱን አሳልፎ እስከ መስጠት ድረስ የወደደን ጌታ ተቀብለው በማስተማር በምድር የመከራን ጥግ ተቀብለዋል። ሂዱና አሕዛብን ሁሉ እያጠመቃችሁ ደቀ መዛሙርት ያድርጓቸው የተባሉትን አምላካዊ ትእዛዝ ተቀብለው አንገታቸው ቢቀላም ተዘቅዝቀው ቢሰቀሉም ደማቸው በምድር ቢረጭም ሞትን ሳይፈሩ በዓለም ሁሉ ዞረው አስተምረዋል። የሰሙት በርሱ አምነውና ተመላልሰው የሕይወትን መንገድ ሲይዙ፣ ያልሰሙት ከሚጠፉት ጎራ ተቀላቅለዋል። በደሙ የተመሠረተችው ቅድስት ቤተ ክርስቲያንም ይህንን የሐዋርያት ተልእኮ ለመፈጸም ትላንትም ዛሬም ትተጋለች። ልጆቿ በተኩላዎች እንዳይነጠቁ፣ በጥርጥር መንፈስ እንዳይመቱና የዲያብሎስን እኩይ ሥራ በግብር እንዳይገልጡ የቃሉን ወተት ትመግባቸዋለች። ታዲያ ስለ ፍቅር የተከፈለውን አምላካዊ ዋጋ ተቀብላናምና ስለ ፍቅርና በሰላም ስለ መኖር የምትሰብከው ቅድስት ቤተ ክርስቲያናችን ልጆቿን እንደ ጥሩ እረኛ ትጠብቃለች እንጂ የሌሎችን እርሻ ሰብል አትነካም። ክፉ ላደረገብህ ክፉ አትመልስ፣ ግራህን ለመታህ ቀኝህን ድገምለት የሚለውን ሕያው አምላካዊ ቃል ለማስፈጸም ትታትራለች እንጂ እኩይን በእኩይ መልስ አስተምህሮ የላትም። ይህንን ለመረዳት ደግሞ የቅድስት ቤተ ክርስቲያናችንን ዶግማ፣ ቀኖናና ትውፊት መረዳት ግድ ይላል። ቤተ ክርስቲያናችን የምትመራው በዶግማ ቀኖናና ትውፊት ነውና። ንጽሕት ስንል እግዚአብሔር ንጹሐ ባህሪ ነው። የንጹሐ ባህሪ የእግዚአብሔር ማደሪያ ናት። እህት አብያተ ክርስቲያናት ስናስብ አንዲት ቤተ ክርስቲያን ብለን ግን አምስቱ ታቤተ ክርስቲያን ይነሳሉ ኢትዮጵያን ጨምሮ ማለት ነው። ጥንት ስንል ጽኑ የሆነች በተለያየ ዘመናት ፈታኞች ተነስተውባታን ያን ሁሉ በጽናት ያለፈች። አሁን በጥምቀት ማዕረግ አልሰራችም። እገሌን ሳጠምቀው ደረጃው ይሄ ነው ለገሌ ደግሞ ይሄ ነው ብላ በታሪክ ይህን የገለጸችበት አጋጣሚ የለም። የለም ስሪቱም ያንን አያመለክትም። በነገስታቱ ዘመን በተለይ በነዲዮቅልጥያኖስ ዘመን ቤተ ክርስቲያንን ለማጥፋት ቤተ ክርስቲያንን እንዳልነበረች ለማድረግ ተነስተው ነበረ ነገስታቱ። ዲዮቅልጥያኖስ አልፏል፣ ቤተ ክርስቲያን ግን አለች። አንዳንድ ምዕመናን የቤተ ክርስቲያን አገልጋዮችን የሥነ ምግባር ጉድለትን ይመለከቱና ከዚህ በኋላ ቤተ ክርስቲያን አልሄድም የሚሉ ሰዎች አሉ። ክብርት ስንል ደግሞ እንደዚሁም የክቡር የሆነው እግዚአብሔር ያከበራት የለያት፣ እንተ በምድር ስረዊሃ ወበሰማይ ጹቂሃ ይላሉ ሊቃውንት አባቶቻችን። በስላሴ ምስጢር ውስጥ በክርስቶስ ማንነት ዙሪያ በእመቤታችን አማላጅነት ጉዳይ በቅዱሳንም በሌሎችም እንደዚሁ ከቤተ ክርስቲያን ያልሆነ መሰረቱ አዲስና እንግዳ ትምህርት ሲመጣ ኑፋቄ ነው። እንደዚሁም ደግሞ ሐዋርያዊት ስንል የሐዋርያትን ትውፊት፣ የሐዋርያትን ስልጣን፣ የሐዋርያትን አንድነት ይዛ የምትቀጥል በዛም እየተመራች ያለች ሰነበታችሁ ውድ የቅበተ እምነት አምድ ተመልካቾቻችን። ባለፈው ሳምንት በዚያ አምዳችን ኦርቶዶክሳዊ ነገረ ቤተ ክርስቲያን በሚለው ርዕሰ ጉዳያችን መካከል ቤተ ክርስቲያናችን ስለምትመራባቸው ስለ ዶግማ ቀኖናና ትውፊት የተወሰኑ ነጥቦችን አነሳን። ዛሬ ደግሞ የዚህኑ ተጨማሪ ሐሳብ መጋቤ አእምሮ ያደርሱናል። መጋቤ ይቀጥሉ። እንግዲህ ቀኖና የሰጠው ትርጉም እንዳለ ሆኖ ቤተ ክርስቲያን ስንል እንግዲህ
ብዙ ነገሮችን ያቀፋል። ቤተክርስቲያን መጀመሪያው ላይ እናት ናት ብለናል፣ አቃፊ ናት ብለናል፣ ሰብሳቢ ናት ብለናል። ማንነቷን ከገለጽን በኋላ የቤተክርስቲያን ደግሞ ህጓን፣ ስርዓቷን፣ ዶግማዋን፣ ቀኖናዋን በአጠቃላይ የእሷ የሆነውን ነገር ሁሉም ያስፈጽሙ የተለያዩ አካላት አሉ። ቅድም መምህር ግርማ እንዳሉት ማስፈጸሚያው መለኪያው ልኬቱ ቀኖና፣ ስርዓት፣ ዶግማ ከሆነ ያን የሚያስፈጽሙ አካላትና ወይም ደግሞ መዋቅር አሉ። ከነዚያ መዋቅር መካከል መዋቅሮቹን ብናይ ቤተክርስቲያን ከመጀመሪያ እስከ መጨረሻ ከአባቶቻችን ከሐዋርያት ጀምሮ ሲወርድ ሲዋረድ የመጣ ስርዓት አላት ቤተክርስቲያን። ይሄ የመጀመሪያው ትልቁ ፍትሐ ነገሥት ነው። ከፍትሐ ነገሥት መካከል ደግሞ 318 ሊቃውንት ያዘጋጁት 22 አንቀጽ ስለ መንፈሳዊ ጉዳይ ብቻ የሚያወራለ። ለምሳሌ ብናነሳ አንቀጽ አንድ ስለ ቤተ ክርስቲያን ነው የሚያነሳ፣ በይንተ ቤተ ክርስቲያን ይላል። አንዱ አንቀጽ 318 ሊቃውንት የመሩት ለቤተ ክርስቲያን አንድ አንቀጽ ሰጠው። ቤተ ክርስቲያን ቋሚ ናት ብለናል ቅድም። ያ ስለ ቤተ ክርስቲያን ስንት ሰዓት መቀደስ እንዳለበት፣ ማን መቀደስ እንዳለበት፣ ማን ማስቀደስ እንዳለበት፣ የምእመናን ድርሻ ምን እንደሆነ፣ የሊቀ ጳጳሱ ድርሻ ምን እንደሆነ፣ የሲኖዶሱ ድርሻ ምን እንደሆነ ለይቶ ሰዓት ሳይቀር ነው የሚያስቀምጠው። ምናልባት አሁን አንዳንድ ሰዎች በተለይ ስርዓት ስለማያውቁ 9 ሰዓት የምንቀድሰው ደስ ስላለን የሚመስላቸው ሰዎች አሉ። ሌሊት ማህሌት የምንቆመው ስራ ስለሚበዛብን የሚመስላቸው ሰዎች አሉ። ክርስትና በአርባ ቀን የምናነሳው ዝም ብለን ደስ ብሎን በዘፈቀደ ምንሄድ ይመስላቸዋል። ይህ ህግ ነው፣ ስርዓት ነው፣ አስቀድሞ የተሰራ ነው፣ ከፍጥረት መጀመሪያ ነው። መጀመሪያ አዳም ከአዳምና ከሔዋን የጀመረ ስርዓት ነው ያለን። አሁን ስርዓት የተጀመረው ከአዳምና ከሔዋን ነው፣ በተለይ ከአዳም ነው የተጀመረው። ይህን ዕፀ በለስ አትብላ አትንካ ማለት ያ ስርዓት እኮ ነው። አሁን ያ ቀኖና ሆኖ ዶግማ ሆኖ ስርዓት ሆኖ ደንብ ሆኖ አድጎ እኛም ስንበዛ ስርዓቱም እየበዛ መጣ። ለአዳም መጀመሪያ ዕፀ በለስን አትንካ ማለት ያ የማይነካው ነገር እየበዛ መጣ። አዳም አትንካ የተባለው አንድ ዕፀ በለስ ነው። በእኛ ዘመን አሁን ብዙ ዕፀ በለሶች የማይነኩ ነገሮች አይተን ምንጎመጅባቸው ማነካቸው እየበዙ ይሄዱ እንጂ ከመጀመሪያው ከአዳም ጀምሮ ያ ስርዓት እየተሰራ መጣ። ያንን ደግሞ ቤተ ክርስቲያን አንድ ተቋም ናት፣ መለኮታዊ ተቋም ናት፣ የመለኮት ማደሪያ ናት፣ የብዙዎች እናት ናት። ከየትም የመጣውን አጥምቃ ልጅ አድርጋ እናት መሆን ትችላለች። ይህንን ስትችል ግን ማስገቢያ መንገድም አላት፣ ቅድም እንደተባለው ማስወጫ መንገድም አላት። መግቢያ በር ብቻ አይደለም ያላት፣ ሁል ጊዜ ክፍት ናት፣ ታስገባለች። ከውስጥ ገብቶ ደግሞ የአንድነቱ ህብረቱ ማይመቸው አንድነቱን ህብረቱን የሚገነጥል ካለ ደግሞ ቅድም ባልነው የሕክምና አገልግሎት አስታማ አስተምራ በሚገባ ነገር የሚገባውን ነገር ሁሉ አድርጋለት ቤተ ክርስቲያን እምቢ ካለ ይቆረጣል። በትንቢተ ኢሳያስ ምዕራፍ 5:1 ላይም ለወይን ያላደረግሁለት ምን አለ ይላል። ውሃ ጠጣሁት፣ ኮተኮትኩት፣ አጠርኩት፣ ይህም ጠባቂ ቀጠርኩለት፣ ወይኔ ግን ሾክ አፈራ፣ ሾክ ስላፈራ ልቆርጠው ነው ይላል። አሁን ቤተ ክርስቲያን በዚህ አግባብ ነው። አንድ ምዕመን ለአንድ ነፍስ ትጨነቃለች፣ ታስተምረዋለች፣ በሁሉም ነገር አድርጋ በምትችለው ሁሉ ደግፋ ወደ ህብረቱ ታስገባዋለች። ህብረቱ የሚበትንባት ከሆነ ግን የማሰናበቻ ደብዳቤ አላት፣ የማሰናበቻ ደብዳቤ አላት። ያን ግን ምናልባት የማስተማሪያ የማከሚያ መንገዱ በህክምና ስህተት የተወገዱ ሰዎች ሊኖሩም ይችላሉ። አንዳንዴ በህክምና ስህተት አንካሳ የሚሆን ሰው አለ። አንዳንዴ በህክምና ስህተት አካለ ጎደሎ የሚሆን ሰው አለ። ምናልባት ህክምና ሰጪዎቹ ላይ ስህተት ሊኖር ይችላል። ቤተ ክርስቲያኒቷ ላይ ግን ቅድም እንደተባለው ስህተት የለም። ምናልባት እኔ አሁን አካሚ ብሆን ያንን ሰው ለማከም አይምሮውን ለማከም በውስጥ የያዘውን ሀሳብ ለማስወገድ የኔ የቃላት አጠቃቀም ሰብሮት ሊሆን ይችላል፣ የኔ አነጋገር ሰብሮት ሊሆን ይችላል እንጂ ቤተ ክርስቲያን ሁልጊዜ ጠጋኝ እንጂ ሰባሪ አይደለችም። ያንን ማይጠገን ከሆነ ግን ማሰናበቻ መንገድ አላት ማለት ነው። ስለዚህ ቤተ ክርስቲያን ይህንን የምታስፈጽምበት የመጀመሪያው ቅድም እንዳልኩት ዋናው አንቀጽ ፍትሐ ነገሥት ነው። ከነዚያ መካከል አንቀጸ ቤተ ክርስቲያን የሚባለው አንድ ምዕራፍ አንድ ነው። ሌላ ደግሞ ምዕራፍ 5 ምዕራፍ 6 እስከ ምዕራፍ 9 ድረስ ከ5 ጀምሮ እስከ 9 ድረስ አንቀጽ ነው የሚባለው። በፍትሐ ነገሥት አንቀጽ ማለት ምዕራፍ ማለት ነው፣ ወይም በር መግቢያ ማለት ነው። እነዚህ ሁሉ ከቤተ ክርስቲያን ጋር ተያያዥ ጉዳዮች ናቸው። የመጀመሪያው የቤተ ክርስቲያንን ተቋሙን ይሰጥና አንቀጽ 5 አንቀጸ ጳጳሳት፣ አንቀጸ ኤጲስቆጶሳት፣ አንቀጸ ዲያቆናት እያለ ነው የሚሄደው።
እንዳለ ተያዥነቱ ማለት ነው። ይሄ ሁሉ ፈታ ነገስ አንድ ዲያቆን ለመሆን ምን መሆን እንዳለበት፣ ጳጳስ ለመሆን ምን መሆን እንዳለበት እኒን ሁሉ ስርዓት ይዛል። ከነዚህ ስርዓት ተቀርቶ የመጣ ግን ቤተክርስቲያን ምመናንንም ጳጳሳተንም ካህናት የሚተዳደሩበት የሚታየው ቃላዋዲ ይባላል። ምንጩ ግን ስምንቱ የቀኖና መጻሕፍት ቀደም የተጠቀሱት የቀኖና መጻሕፍት ማለት አብጥሊስ፣ ሲኖዶስ፣ ግጽው፣ ስርዓተ ጽዮን፣ ዲዲስቅልያ እነዚህ ሁሉ አሁን በቤተ ክርስቲያን ላይ እየተፈጸመ ያለውን ጉዳይ በዝርዝር ጉዳይ አንድ ክርስቲያን ሲጠመቅ ምን ማድረግ እንዳለበት፣ አንድ ክርስቲያን ሲመጸውት ምን ማድረግ እንዳለበት፣ አንድ ካህን ድርሻው ምን ማድረግ እንዴት እንደሆነ በዝርዝር ጉዳይ የቀኖና መጻሕፍት የሚባሉ ስምንቱ ያወራሉ። ከነዚያና ከፍትሐ ነገሥት ከሶስቱ ጉባኤያት ቅድም ያልናቸው ከዓለም አቀፍ ጉባኤያት ተቀርቶ ይህ እንደሚታየው ቃለ ዓዋዲ ይባላል። በእኛ መዋቅር አለው። እዚህ ላይ ከላይ ዋናው መጨረሻው ክፍል ሲኖዶስ ነው። ምናልባት ለተመልካቾቻችን ለአድማጮቻችን የሚታይ ይመስለኛል። ብዙ ሰው ይህን መጽሐፍ ቅዱስ ያነባል፣ ይህን ግን አያነበውም። ብዙ ሰው ቤተ ክርስቲያን ይመጣል። ብዙ ነገር ነው የያዘው። እኛ ምናልባት አንዳንዴ ለሰበካ ጉባኤ ማስከፈያና ለመብት ማስከበሪያ ብቻ ስለምናየው ብዙ ሰው አያነበውም እንጂ መብትና ግዴታ ክርስቲያናዊ መብታችንና ክርስቲያናዊ ግዴታችን ያለበት ስለሆነ ማንኛውም ሰው ክርስትና ለመነሳትም ለማስነሳትም ስንሞት ለመፈታትም መብታችን ለማግኘት ያለበት መጽሐፍ ስለሆነ በዚህ አጋጣሚ እንዲያነበው እጠቁማለሁ ወይም አሳስባለሁ ማለት ነው። ከላይ ያለው እንደምታይ ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ማለት አባላቶቹ ጳጳሳት ናቸው። ኤጲስቆጶሳት፣ ጳጳሳት ወይም ሊቃነ ጳጳሳት ተብለው ይጠራሉ። በርዕሰ መንበርነት የሚመራው ፓትርያርኩ ነው። ፓትርያርኩ ርዕሰ መንበር ነው፣ የመጨረሻ አካል ነው ማለት ነው። ከፓትርያርኩ ደግሞ ቋሚ ሲኖዶስ፣ ከዚያው ጳጳሳት የሆኑ ከፓትርያርኩ መመሪያ እየተቀበሉ ወይም ደግሞ ለፓትርያርኩ መመሪያ እያቀረቡ የሚያስፈጽሙ ቋሚ ሲኖዶስ አለ። ከነዚያው መካከል የተመረጡ ምልዓተ ጉባኤ የሚባለው ግን የጳጳሳት ጉባኤ ነው። በሙሉ ጳጳሳት ናቸው። ጥቁር ራስ ለነሱ ግብዓት ለመስጠት ሐሳብ ለማቅረብ ካልሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሥርዓተ ሕግና ደንብ መሰረት ካህን የሆነ ያገባ ወይም ደግሞ ጥቁር ራስ የሆነ ዲያቆንም የሆነ የሲኖዶስ አባላት መሆን አይችልም። ምናልባት አባላቱ እነማን ናቸው የሚለውን ጥያቄም ስለሚመልስ መጀመሪያ በድንግልና በንጽህና ሆነው በምናኔ ሕይወት በምንኩስና የኖሩ ከምንኩስና ደግሞ ወደ ጳጳስነት ወደ ኤጲስቆጶስነት ያረጉ ከጳጳሳት መካከል ደግሞ ወደ ፓትርያርክነት በእነዚህ ሁሉ ተሰባስበው አንድ መንበራቸው ርዕሰ መንበሩ ከላይ የፓትርያርኩ ሐሳብ ሰጪ የፓትርያርኩን መሪ መንፈስ ቅዱስ ነው። ሲኖዶስ ማለት መልእክት ማለት ነው። የተቀደሰ ጉባኤ ማለት ነው። መሪው ደግሞ መንፈስ ቅዱስ ነው። ከመንፈስ ቅዱስ ቀጥሎ ያለ ፓትርያርኩ ነው። ከፓትርያርኩ ያለ ደግሞ ጳጳሳት ናቸው። በእነዚህ መካከል አብሮነት አለ፣ ህብረት አለ። ከእነዚህ ጉባኤያት መካከል አንድ ሰው ብቻውን መወሰን አይችልም። ከእነዚህ ከጳጳሳት ስብስብ መካከል አንዱ ተገንጥሎ አሁን ቤተ ክርስቲያን ትፍረስ ቢል ማለት አይችልም። ምናልባት እንደው ነገሩ ለትምህርት ምቹ እንዳይሆን እንጂ ትልቅ ያልነው ሰውም እዚህ መካከል ሰብሳቢ ያልነው ሰውም ይህ ፍረስ ቢባል አይቻልም። ለምን? ማፍረስ የመንፈስ ቅዱስ ሐሳብ አይደለም። ሲኖዶስ ደግሞ የመንፈስ ቅዱስ ስብስብ ነው። ተው ይላል እዚያው መካከል ላይ። እነዚያ ግን ተባብረው ሁሉም አንድ ሁነው ቅድም ባለው መካከል የሚነቀለውን ይነቅላሉ፣ እንክርዳድ ከሆነ ስንዴውን ደግሞ ያጠራሉ፣ የሚተከለውን ይተክላሉ። ስለዚህ የቤተ ክርስቲያኒቷ ሲኖዶስ የሚለው መዋቅር በውስጡ ምን ይዟል ካል መጀመሪያ ቅዱስ ሲኖዶስ አለ፣ ቋሚ ሲኖዶስ አለ፣ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ወይም ጠቅላይ ቤተ ክህነት የምንለው ምናልባት ጠቅላይ የሚለውን እኔ ስሙን ማን እንዳወጣው አላውቅም፣ ዋና ቢባል ይሻለኛል እኔ። ከዚያ ቀጥሎ ሀገረ ስብከት አለ፣ ወረዳ ቤተ ክህነት አለ፣ አጥቢያ ቤተ ክርስቲያን አለ። ቅደም ተከተሉ መጀመሪያው ርዕሰ መንበሩ ቅዱስ ሲኖዶስ ነው፣ ወይም ፓትርያርኩ የሚመራው ማለት ነው። ቀጥሎ ቋሚ ሲኖዶስ ነው ያለው። ቀጥሎ መንበረ ጵጵስና ሀገረ ስብከት ነው። ከሀገረ ስብከት ደግሞ ወረዳ ቤተ ክህነት አለ፣ ከወረዳ ቤተ ክህነት አጥቢያ አለ። እኒህ ግን ራሳቸው ቅዱስ ሲኖዶስ ነው፣ ሌሎቹ አካላት ናቸው፣ እጅ እግር እንደማለት ነው። ስለዚህ ቤተ ክርስቲያን የመጨረሻ ጥጓ ሲኖዶስ ነው፣ የመጨረሻዋ ደግሞ አጥቢያ ቤተ ክርስቲያን ነው። ስለዚህ ይህ ማለት ምን ማለት ነው? ከግር እስከ ራስ ድረስ ማለት ነው። ከራስ ጀምረህ ወደ እግር ትመጣለህ፣ ከግር ጀምረህ ወደ ራስ ትሄዳለህ። ራሱ ከጎደለም
ያለ ጭንቅላት እንዴት አርገ ማሰብ ትችላለህ? እግር ከሌለም ቤተክርስቲያን ሐዋርያዊት ናት መንቀሳቀስ አትችልም። ቤተክርስቲያን ሐዋርያዊት ናት የሚያሰኛት እግር ስላላ ዙራ ስለምትታስተምር። አሁንም ድረስ የቅድስት ሥላሴ መንፈሳዊ ኮሌጅ ትምህርት ቤት አለ። የታይካ ነገስት ባታ ለማርያም የቀሳውስት የመምራን ማስልጠኛ ትምህርት ቤት አለ። ቅዱስ ጳውሎስ መንፈሳዊ ኮሌጅ ትምህርት ቤት አለ። ያብነት እንዲን ሁሉ የከተማ ትምህርት ቤቶቹን ይወለዱ የገጠር ትምህርት ቤቶች የጎንደር ቤተ መጻሕፍት ያራቱ ጉባኤያት አለ። ይዲማ ቅዱስ ጊዮርጊስ አለ። ሌላም በተለይ ደብረ ሊባኖስ አለ። ሌላም የተለያዩ እነዚህ ሁሉ ትምህርት ቤቶች ይህንን ጳጳሳትን ነው የሚወልዱ፣ ቤተ ክርስቲያንን ነው የሚወልዱ። ቤተ ክርስቲያን ስንል መጀመሪያ ወልዳቸው መልሰው ደግሞ እነሱ ለቤተ ክርስቲያን ግባት የሚሰጡ እነዚህ ሁሉ ህብረት ያስፈልጋቸዋል። ትምህርት ቤት ላይ ህብረት አለ፣ መምህሩ አለ፣ ተማሪው አለ፣ ህብረት አለ። ቤተ ክርስቲያን የፓትርያርክነትን አስተዳደር የምታስተምረው ከጉባኤ ቤት ጀምራ ነው። ከጉባኤ ቤት ይሁን ከየትም ሀገር ይመጣል መምሩ። ቅኔ ለመማር አንተ አሁን ከዚህ ስትሄድ ከሸዋ መጣህ አትባልም። ከመጨረሻው ደግሞ ከኢትዮጵያ ጥግ ሀገር ደግሞ ከኬንያ ቢመጣ አንተ ኬንያዊ ነህ፣ ቋንቋ አትችልም፣ አትማርም፣ ክህነት አይሰጥም አትልም። ያ መምሩ ሁሉንም አንድ አድርጎ በተለይ ከሩቅ የመጣውን ሰብስቦ ይዞ እያስተማረ ያሳድገዋል። ስለዚህ ፓትርያርክ የሚወለደው ከቆሎ ትምህርት ቤት ነው ወይም ከቴዎሎጂ ነው ወይም ከአብነት ትምህርት ቤት ነው። ምንድን ነው እየተማረ ያደገ ከተባለው መምህሩ ሁሉንም አቃፊ ነው። የድጓን መምህር ይሁን የቅኔ መምህር ይሁን ያን ያስተምራል። በዚያ መካከል ላይ ደግሞ ያስተዳደር ህግ አለ። ከዚያ ይቀጥልና መንበረ ጵጵስና ማለት ሀገረ ስብከት ማለት። አንዳንዴ መንበረ ጵጵስና ላይ፣ አንዳንዴ ቤተ ክርስቲያን ላይ፣ አንዳንዴ ወረዳ ቤተ ክህነት ላይ ሁከት ሲነሳ ለምንድን ነው ማንጸለየው? ለምንድን ነው ችግሩ በጸሎት ይፈታ ማንለው? ስለዚህ እንዲህ አይነት ነገሮችም እንደ ቤተ ክርስቲያን ሆነን ፖሊስ እኮ ነው የምንጠራው። ይገርምሃል እነዚህ ቤተ ክርስቲያን የመላእክት ህብረት ናት፣ የሙታን ህብረት ናት ብለን አስቀድመን ፖሊስ ነው የምንጠራው። እርስ በራ የምንፈታበት ፍትሐ ነገሥት አለ፣ የምንተዳደርበት ቋሚ ሲኖዶስ አለ፣ ፍርድ ቤትም መንፈሳዊ ፍርድ ቤትም አለ፣ ሁሉም ነገር አለ። ግን የእኛን አናየውም፣ ስንጠቀምበት አይታይም፣ ስንጎዳዳበት ብቻ ነው የምታየው። ስለዚህ ቤተ ክርስቲያን ማህበር ናት። ማህበርነቷ የሚያስከብርላት ቅዱስ ሲኖዶስ ነው። ከቅዱስ ሲኖዶስ ቀጥሎ ቋሚ ሲኖዶስ አለ። ከቋሚ ሲኖዶስ ደግሞ ሀገረ ስብከት አለ። ሀገረ ስብከት ማለት በአንድ ሊቀ ጳጳስ የሚመራ ልዩ ልዩ አጥቢያ አብያተ ክርስቲያናት ገዳማት ያሉት ማለት ነው። ወረዳ ቤተ ክህነት ማለት ደግሞ በመንበረ ጵጵስና ወይም ደግሞ በሀገረ ስብከት ስር ሆኖ አብያተ ክርስቲያናትን የሚቆጣጠር ከአብያተ ክርስቲያናት ጋር ግንኙነት ያለው ማለት ነው። ቀጥሎ ደግሞ አጥቢያ ቤተ ክርስቲያን። አጥቢያ ቤተ ክርስቲያን ሆኖ ደግሞ ዘርፈ ብዙ አገልግሎት አለ። አጥቢያ ቤተ ክርስቲያን አንድ አስተዳደር አለ። ከላይ ከሲኖዶስ የወረደው መመሪያ ወደ መንበረ ጵጵስና፣ ከመንበረ ጵጵስና ወደ ወረዳ ቤተ ክህነት፣ ከወረዳ ቤተ ክህነት ወደ አጥቢያ ቤተ ክርስቲያን፣ ከአጥቢያ ቤተ ክርስቲያን ደግሞ ወደ ወረዳ ቤተ ክህነት፣ ከወረዳ ቤተ ክህነት ወደ መንበረ ጵጵስና፣ ከመንበረ ጵጵስና ወደ ቋሚ ሲኖዶስ፣ ከቋሚ ሲኖዶስ ደግሞ ወደ ሲኖዶስ ወደ ርዕሰ መንበርነት ወይም ወደ ፓትርያርኩ ይቀርብና በፓትርያርኩ መሪነት ጉባኤው ያጸድቀዋል፣ ይወስነዋል። ያ ሙሉ ሐሳብ ሆኖ እንደገና ተፈጻሚነት ያገኛል። በዚህ መካከል ላይ ለነዚህ ሁሉ ህጎችን የሚተረጉም ህጎቹን የሚያወጣ ለቅዱስ ሲኖዶሱ ግባት የሚያቀርብ ሊቃውንት ጉባኤ አለ። ግን እንዲህ አይነት እየተሰራም አይደለም። ስለዚህ ጉባኤ ሊቃውንቱ በተለይ እኛ ቤተ ክርስቲያን አሁን መንበረ ፓትርያርክነትን ከተቀበለች ትንሽ ጊዜ ስለሆነ ይሄ የሌሎች ሀገሮች በእኛ ይበልጡናል። ሌሎች ሀገሮች ወይም ደግሞ ሌሎች አህት አብያተ ክርስቲያናት ያልናቸው ቅድም 42 ሰራተኞች አሏቸው። ጥቁር ራሱ ነው። ለሲኖዶሱ ቤተ ክርስቲያን ያለችበትን ሁኔታ በኢኮኖሚም ይሁን በአስተዳደርም ይሁን ያለውን ነገር አጥንተው ለሲኖዶሱ የሚያቀርቡ ያለቀለት ነገር ለሲኖዶሱ ያቀርባሉ። ሲኖዶሱ በመንፈስ ቅዱስ ተመርቶ ያን ይመራዋል። አሁን የኛ ቤተ ክርስቲያን ላይ አሁን እንደ ማህበር ተቋሙ አለ፣ ቢጋሮ አለ፣ መሰረቱ አለ፣ ቅደም ተከተሉ አለ። አሰራሩ ግን የለም። ጉባኤ ሊቃውንቱ አሁን ቅድምም እንደተናገርኩትኝ ፍትሐ ነገሥቱን፣ ቅዱሳት መጻሕፍትን፣ የቅዱስ ያሬድ ሐሳብ የሚለውን ቤተ ክርስቲያን የምትለውን ሰብስቦ ምንድን ነው ከጌታ ትምህርት ጋር ይቃረናል አይቃረንም ብሎ አጽንቶ ለሲኖዶሱ ያቀርባል። ከቤተ ክርስቲያኒቷ ህግ ዶቅማ ስርዓት የወጡም ካሉ ደግሞ እነዚያን ሰብስቦ ለሲኖዶስ ያቀርባል። ሲኖዶስ ደግሞ በሚገባ መርምሮ ሱባኤ ገብቶ ውሎ አድሮ የመንፈስ ቅዱስ ሐሳብ እንዲሆን አስቦ አቅርቦ ቢፈጸም ቤተ ክርስቲያን ይህ መዋቅሩ አለ። ግን የመዋቅር መላላት፣ የመዋቅር አለመጠበቅ አለ። እንደ ቤተ
ክርስቲያንም ስናወራ ያንድ ጳጳስ መከሰስ ያንድ መነኩሴ መከሰስ ያንድ አገልጋይ መከሰስ ያንድ አገልጋይ ጥሩ መስራትም መጥፎ መስራትም የናት ቤተክርስቲያን ጉዳይ ነው የሾመችው ቤተክርስቲያን ናት ያ አሁን እንደግለሰብ ነው የሚታየው እንደግለሰብ ነው የሚታየው አንዱን መምህር ቤተክርስቲያኒቷ ሹመዋለች ከሾመችው ደግሞ መሻር አለ ሳትሽረው ገና በይሆናል በወሬ በግል ጥላቻ አባገሌ እንዲህ አደረገ መመረገሌ እንዲህ አደረገ የሚለው ቤተክርስቲያንቷን ነው እየጎዳ ያለው ሰው ግን የሚመስለው አንድ አባገሌ ጋር ተጣልቶ ስለ አባገሌ ሲጽፍ አባገሌን ሲሰድብ መመረገሌን ሲያባረር ቄሰገሌን ሲያባረር ቤተክርስቲያንቷን እየጎዳው አይመስለው አሁን ህብረተሰቡም ያልተረዳው አማኙም ያልተረዳው ጉዳይ ይሄ ነው የቤተክርስቲያንቷን ቁልፍ ያዘው ጳጳሱን ዛሬ ከሰደበ ካህኑን ዛሬ ካባረረ መናፈቁ ቤተክርስቲያን ገብቶ እኛን ካጣላ ጳጳሱ አባት ነው ፓትሪያርኩ አባት ናቸው ነውም የሁሉም አባት የጳጳሳትም አባት የኛም አባት የሁሉም አባት ማለት ነው ቤተክርስቲያን እናትናት ቤተክርስቲያን ወክለው ሁሉን የሚያቅፉ እንጂ የሚያገሉ አይደሉም በዘር በጎሳ በነገድ የሚያውቅ የማያውቅ የሚቀርበኝ የማይቀርበኝ ሩቅ ብለው የእንጀራ ልጅና የሩቅና የቅርብ ልጅ አድርገው ማየት አይገባም ምንድነው ከሆነ አንድ የቤተክርስቲያን ይወከለቻቸው አባት ናቸው ሁሉንም ክፉ ሐሳብ ይዞ የመጣውንም ከፋስታውን ለማስተው ይሄዳል ስለዚህ በእንዲህ አይነት ሁኔታ ቤተክርስቲያን አስተር ሲኖዶስ የሚባለውን አንድ ጳጳስ ማክበር ማለት ሲኖዶሱ እየተከበረ ነው ማለት ነው ፓትሪያርኩን ማክበር ማለት ወይም ደግሞ በህግና በአግባብ እንዲሆን ማድረግ ማለት የቤተክርስቲያን ተቋም እየከበረ ነው ቤተክርስቲያን የሾመቻቸውን አገልጋይ ከመመናን ጀምሮ መብታቸውን ይዞታቸው የቤተክርስቲያን ይዞታ መናቅ መነቅነቅ ማለት ደግሞ የቤተክርስቲያኒቷን ህግና ስርዓት ማፍረስ ስለሆነ ቤተክርስቲያን ቅዱስ ሲኖዶስ ሀገረ ስብከት ወረዳ ቤተክህነት አጥቢያ ቤተክርስቲያን የሚሉ መዋቅር አሉ መዋቅሮቹ ግን በአግባብ ምመናንም ድርሻቸውን እየተወጡ አይደሉም የቤተክርስቲያን መዋቅር ስራ አስፈጻሚዎቹም ደግሞ ራሴን እኮ እየናገራለሁ በህግና በአግባብ እየተወጣን አይደለም የእናት ቤተክርስቲያንን ህግና ስርዓት ደንብ ከማክበር ይልቅ ጎሰኝነት ጎጠኝነት ጥቅመኝነት ይታይብናል ከማስተማር ጀምሮ ስለዚህ ቤተክርስቲያኒቷ የትናንትናዋ ይህ ሲኖዶሳዊ ትውፊቷ እኮ ከሐዋርያት የመጣ ነው የመጀመሪያውን ሲኖዶስ ያደረጉ ሐዋርያት ናቸው በ49 ዓመተ ምህረት ነው ያደረጉ እኛና መንፈስ ቅዱስ ወሰናል ነው ያለው ለምን የመንፈስ ቅዱስ እንደራሴዎች የመንፈስ ቅዱስ ሹሞች ስለሆኑ ሲኖዶስ እኛና መንፈስ ቅዱስ ብሎ የሚወስን የሚያጸድቅ ሲኖዶስ ነው ቅድም እንዳልነው ህብረት ስለሆነ የቤተ ክርስቲያን የመጨረሻው አካል ስለሆነ ይህንን ግን ለማድረግና ለማስፈጸም ግን የእኛነት ድርሻ የኛነት ድርሻ ራስ የራስነት ድርሻ ነው የሚሰራው እጅ የእጅነት ድርሻ ነው የሚሰራው እግር ደግሞ እኛ እኮ እግር ነን ሲኖዶስ ራስ ነው ብለናል ሌሎቹ ደግሞ መንበረ ጵጵስናው ሀገረ ስብከቱ ደግሞ እጅ ይሁን አይምሮ ይሁን ሐሳብ ይሁን ወረዳ አጥቢያ ቤተክርስቲያን ምን ነው ደግሞ እግር ለመሮጥ ይመቻል እኮ ስለዚህ ካላይ ሆኖ ያዝዛሉ እኛ እናስፈጽማለን ምን እናደርግ ብለን እንላካለን ስለዚህ ቤተክርስቲያኒቷ ሲኖዶሱ ራስ ነው ቅድም እንዳልነው ሌሎቹ መዋቅሮች ደግሞ አካል ናቸው ካንድ አካል መካከል አንዱ ከጎደለ ስለዚህ የቤተክርስቲያን ይሄ በአግባብነት ከታች ጀምሮ ከታችም እኛ መመናን እግርነን ወይም ደግሞ አገልጋዮቹ እግርነን ቃል ግሬ ሌለው ሰው እንደ ልቡ መሄድ አይችልም ስለዚህ ከታች ጀምሮ እስከ የመመናን ድርሻ አለ ቅድም የዘረዘርኳቸው በየድርሻችን ብናገለግል ቤተክርስቲያንን ከመጣባት ፈተና አሁንም ደግሞ ካለው ሁከት የገሌ ቤተክርስቲያን ናት የገሌ ቤተክርስቲያን ናት እንደውን የሚገርመኛውን የነፍጠኛ ቤተክርስቲያን ናት የማን ቤተክርስቲያን ናት እየተባለ አሁን በቋንቋ የተከፈለች ቤተክርስቲያን አለች መንግስተ ሰማያት ነድ በምን ቋንቋ ለነናገር ነው አሁን መንግስተ ሰማያት ለመግባት ሁላችንም ዝግጁ ነው መንግስተ ሰማያት በምን ቋንቋ ለነናገር ነው ቤተክርስቲያን ውስጥ እኮ ምንም አይነት እኮ አሁን የቋንቋ እኮ ለሐዋርያት እኮ ቋንቋ የተገለጸላቸው ለመሰብሰብ ነው ለመበተን አይደለም ቋንቋ መጀመሪያ በኃጢያት ምክንያት ሰውን በተነ በሐዋርያት ምክንያት ደግሞ ተሰበሰቡ ሰዎች ወተናገሩ በነገረ ሁሉ ባውርት በሁሉም ሰው ቋንቋ ተናገሩ ቋንቋውን ስትናገርለት የኔነት አለው ሰው ይወድሃል ለሐዋርያት እኮ ስንቃል ተሰጣቸው ቋንቋውን ነው ስንቃል ጎይ ተሰጣቸው ስለዚህ በዚህ በቋንቋ አሁን ቤተክርስቲያን ወደ መንግስተ ሰማያትኛን የምትሸኝ ምድር ላይ ያለች በሰማይ ደግሞ ጫፎቹ አቀደም እንደተባለው ያሉ ስለሆነች ቋንቋችን አንድ ወንጌል ነው አንድ ወንጌል ነው ወንጌል አንድም የሚያደርገን እኮ ቋንቋችን ነው ወንጌል እኮ ለሙታንም ይሰራል በመቃብሩ 32 ሰዓታት ተሰብቋል ጌታ እኮ በመቃብሩ ውስጥ ሆኖ ወንጌልን ይሰብክ ነበር እኮ ጻው በጨለማው ውስጥ ጡ ያለ ከሞተ በኋላም እኮ የሰበከው ለምን መሰለ በመንግስተ ሰማይም ህግ መሆኑን ለማ ክርስቶስ ሙቶ ከተነሳ በኋላ እኮ 40 ቀን መጻፈ ኪዳንን አስተምሯል ወንጌል ሙተን
ሙታን ከተነሳን በኋላም የምንተዳደርበት ህግ መሆኑን ነው። እንደገና ደግሞ በዚህ ምድር ላይ ከመቤታችን ስጋ ለብሶ ሰው ሆኖ ሰብኮታል፣ በመቃብር ውስጥም ሰብኮታል፣ ሙቶ ከተነሳ በኋላም ሰብኮታል። በዚህ ዓለምም ሳለን ህጋችን ወንጌል ነው ለመንፈሳውያን፣ ሙተን ከተነሳን በኋላም ደግሞ ህጋችን ወንጌል ነው። ያግባባን አንድ ቋንቋ ስለሆነ ቤተክርስቲያን አንዲት ናት። ቅዱስ ሲኖዶስ አንድ ነው፣ መዋቅሩ ነው የተለያየ። ቅዱስ ሲኖዶስ ቅድም እንዳልነው አንድ ሆኖ ግን አካል ራስ ሆኖ የተለያዩ አካላቶቹን ይመራል፣ ያንቀሳቅሳል። እነሱም ደግሞ ራሳቸውን ተከትለው ይሄዳሉ። ስለዚህ አሁን ግን ያለው እንደ ቤተ ክርስቲያን መዋቅር ሳይሆን የአፈጻጸም ችግሮች ከታችም ይታያሉ፣ ከላይም ይታያሉ። እነዚህ ደግሞ መቼም ምናል እኛ ሰውንን እናልፋለን። ቤተ ክርስቲያኒቷ ጋር ትናንትናም የነበረች ዛሬም ያለች ነገም ምትኖርናትና ታሪክ እንዳይወቅሰን በየአለ ዘመናችን መዋቅር ሳናፋልስ መስራት አለብን። ስለዚህ የቤተ ክርስቲያን መዋቅር ሲኖዶስ ማለት በእንደዚህ አይነት መዋቅር ያለ ነው። የመንፈስ ቅዱስ ሹመኛ ነው፣ የቤተ ክርስቲያን ራስ ነው። የቤተ ክርስቲያን ደግሞ በአጠቃላይ ቤተ ክርስቲያን መዋቅሮቿ፣ ስርዓቶቿ፣ ዶግማዎቿ የሚከበሩበትና የሚፈጸሙበት መንገድ ነው ማለት ነው። ጋብሉይ እግዚአብሔር ይስጥልን። እንደው ከመዋቅሩ አንጻር ሲታይ ከላይ እስከታች የሚዘረዘረው እንዳለ ሆኖ እንደው አንድ ምእመናን ከአጥቢያ አንጻር በቤተ ክርስቲያን ውስጥ ያላቸው ድርሻ ምን ይመስላል የሚለውን መጋቢያ ዲሰርሶ እሺ። አድማጭ ተመልካቶቻችን፣ ኦርቶዶክሳዊ ነገረ ቤተ ክርስቲያን በሚል ርዕስ እስካሁን መርሐ ግብሩ ሲቀርብ ቆይቷል። ለሚቀጥለው ሳምንት ቀጣዩን ክፍል እናቀርባለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።